እግዚኦ ኩነኒ አባ ለሀገር ጽርቀከኒ ለቤተ ክርስቲያን አግረ ጸራ ታይተ ገሪ ሰራዊታ ለሀገሪትነ ኢትዮጵያ ለሻል ሰዓታት መዝሙሩ ዘውትር በመቅደሱ ሲሰዋይ ኖራል ሁሌም ለንጉሱ
ክርስቲያን ደሴ የበረከት ሀገር የሰላም ምልክ የነበያት ገዳም
ዓመቱን ባርክልን ድንግል ማርያም። የአዋጅ ነጋሪው ቃል በበረሃ አየለ፣ የእግዚአብሔርን መንግሥት አስተካክሉ እያለ ምስክርነቱን ዮሐንስ ካስረዳን፣ ልባችን ለጌታ መልካም መንገድ ይሁን። የደናግል መመኪያ የነቢያት ገዳም፣ ለዓመቱን ባርክልን ድንግል ማርያም። ተራራው ዝቅ ይበል ጠማማውም ይቅና፣ ካልተስተካከሉ መንገድ የለምና። የእግዚአብሔርን መንገድ እንድረግ ሁላችን፣ ማለፊያ እንዲሆነን ለሰማይ ቤታችን። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርክልን ድንግል ማርያም። ሁለት ልብሶች አሉት ከማብዛት ልብስን፣ ለሌለው ያደለ ሁለተኛውን። ከበደላችንም አንጻን አደራህን፣ በክፉ እንዳንጠፋ እኛ ባሮችህን። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርክልን ድንግል ማርያም። ክፋትና ተንኮል ከልባችን ይጥፋ፣ ፍቅርና ርኅራኄ በእኛ ላይ ይስፋፋ። ሥጋና ደምህን በክብር አግኝተናል፣ ሕይወት እንዲሆነን አምላክ ተማጽነናል። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርክልን ድንግል ማርያም።
Bye.